ችለን ሳይሆን ችለናቸው ኖረናል እስከዚህ። ይህን ጉዳይ መንግስት አይቶ ዝም ማለት የለበትም። ተገቢው መፍት ማገኘት አለበት። ፍትህ ለጎንደር ሙስሊሞች፣ ፍትህ ለጎንደር ሙስሊሞች። አሁንም ስቃይ ላይ ይገኛሉ። አሁንም ያቀሩትም እስር ቤት፣ እያንዳንዱ ሙስሊም ቤት እየመረጡ እየዘረፉ ይህ ዝርፊያ እንዲቆም። ይህን የሚያደርገው አካል ማን እንደሆነ የክልሉ መንግስት የክልሉ አስተዳደር ያውቃል። አዎ ማን እንደሆነ ማለት ነው። ይህን የሚያደርገው ቡድን ለመንግስት ማቅረብ አለበት፣ ተገቢውን ቅጣት ማግኘት አለበት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ተከታታዩ ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። ምን ሰላም አለና ነው ሰላም የሚለው ራሱ ማለት ነው። ምን ሰላም አለ? ሙስሊም ወንድሞቻችን እህቶቻችን እያለቁ ምን ሰላም አለና ነው ሰላም የሚለው? ወላሂ በጣም አንጀቴ ተቃጥሏል። ወላሂ በጣም ልቤ ተቃጥሏል። በጣም በጎንደር ላይ እያለቁ ነው። እስካሁን ሙስሊም እህት ወንድሞቻችን እያለቁ ነው። የቀሩ እስር ቤት ናቸው። ፍትህ ለጎንደር ሙስሊሞች፣ ፍትህ ለጎንደር ሙስሊሞች የሚመለከተው አካል ማለት ነው። እና ዛሬ ወላሂ በጣም ተናድጃለሁ። በየቦታው በየሚዲያው የሚናየው ነገር ከእውቀት ነፃ የሆኑ ዘረኞች ማለት ነው። ከእውቀት ነፃ የሆኑ ዘረኞች፣ የሰው ደም መጠጣት የሚያምርባቸው፣ የሰው ሀዘን የሚያስደስታቸው ዘረኞች ማለት ነው። አላህ ከምድር ያጥፋቸውና አማራ ፋኖ የሚባሉት ማለት ነው። በየቦታው ሲና እየተደሰቱ ነው። ወገኖቻቸው እያለቁ እየተደሰቱ ነው። ሱብሃንአላህ። በሰው ሀዘን የሚደሰተው ሸይጣን ብቻ ነው። የሰውን ደም መጠጣት የሚፈልገው ሸይጣን ብቻ ነው። የሰው ልጅ ሆኖ እንዴት የሰው ሀዘን ያስደስተዋል? የሰው ሞት እንዴት ያስደስተዋል? እና ዛሬ ሊያወራ መጣሁት ምንድን ነው? ብዙዎቹ ማለት ነው ትላንትና ጉዳይ ጁማ ለታ ድምጽ ለወገኖቻችን ድምጽ ሊሆኑ ነበርና ያን ቪዲዮ በመስጊዳችን ማለት ነው ባህላባ ያን ቪዲዮ ለቅቄ ነበር። ብዙ ኮሜንቶች አሉ። በወለጋ ሲያልቁ በወለጋ ሲሞቱ ምን እያደረጋችሁ ነበር? ድምጽ አልሆናችሁ? በወለጋ ይሄ ሁሉ ህዝብ ሲያልቅ ለምን ዝም አላችሁ? አሁን ለምን ድምጽ ትሆናላችሁ? ብዙዎቹ ማለት ነው ከእውቀት ነፃ ህዝብ፣ ወላሂ ከእውቀት ነፃ ህዝብ። በወለጋ እኮ ያለቁት በወለጋ የሞቱት እኮ በእምነታቸው አይደለም፣ በፖለቲካ በሆነ ሴራ ነው እንጂ በእምነት አይደለም፣ በዘር ነው ያለቁት። በዘር ሲባሉ ነው ያለቁት እንጂ በእምነት አይደለም። ይህ ጉዳይ እኮ የሁሉም የሙስሊሙ ጉዳይ ነው። ገባችሁ? ይህ የሙስሊም ጉዳይ ነው። የየትም ሙስሊም ያኔ አሁን ብቻ ጎንደር ወይ ኢትዮጵያ ውስጥ ብቻ አይደለም፣ ገና ዓለም ይነሳል። ሙስሊሚን የነካ የለሁም በረካ አራት ነጥብ። ሙስሊሚን የነካ የለሁም በረካ። ወላሂ ነው የሚላችሁ። ኢትዮጵያ ውስጥ ብቻ አይደለም ድምፅ እንደዚህ ሰላማዊ ሰልፍ እንደዚህ ድምፅ የሆኑት ከኢትዮጵያ ውጭ ገና ጀምሯለሁን። ገባችሁ? ዘረኞች ማለት ነው። ሙስሊሚን የነካ የለውም በረካ። ታያላችሁ ገና ማለት ነው። ዓለም ነው የሚነሳው። በኢላ ኢላህ ኢላላህ የሚያምን ሁሉ ይመለክተዋል። ምክንያቱም በጎንደር የሚያልቁ ወገኖቻችን በእምነታቸው ነው እየተገደሉ እያለቁ እየተዘረፉ ያሉ፣ በእምነታቸው እንጂ በፖለቲካ በዘራቸው መብን አይደለም። ሰላማዊ ህዝብ ነው እያለቀ ያለ። ሙስሊም ሰላምን ፈልጎ እንጂ ነገር ቢፈልግማ መስጊዶቻችን እንዳቃጠላችሁ አቃጥሎ መክፈል ቀላል እኮ ነው። በየትኛውም ዓለም ኢትዮጵያ ውስጥም ከኢትዮጵያ ውጭም በየትኛውም ዓለም የሚበዛው እኮ የሙስሊም ህዝብ እኮ ነው። ታውቃላችሁ? ብዛት እኮ የኢስላም ህዝብ ነው፣ ሙስሊም ህዝብ ነው። ታውቃላችሁ? ያኔ እንደናንተ ነገር ቢፈለግ ማለት ነው። ሙስሊም ግን አላሁ አክበር፣ ማንኛውም ነገር ሲደርስበት ሰብር አለው፣ ይታገሳል። ተቻችለን ሳይሆን ችለናችሁ ነው የኖርነው እስከዚህ። ካሁን በኋላ ግን ማድረግ ያለብን ነገር ሁሉ እናደርጋለን። ሻሂድነት ለሙስሊም ወላሂ መታደል ነው። በእምነቱ ጉዳይ እየታገለ መሞት መታደል ነው። ወላሂ እኔም አስፈላጊ ከሆነ ጉዞ ጀምራለሁ ወደ ጎንደር። ሻሂድነት ለሙስሊም በኢስላማዊ ጉዳይ ላይ በእምነቱ ጉዳይ ላይ መሞት መታደል ነው፣ ጀነት ነው። ገባችሁ? የምትደሰቱ ማለት ነው እና
በወለጋ ያለቁትንና ይሄንን አታገናኝ፣ በፍጹም አይገናኝም። በጎንደር ውስጥ የሚሞቱት የሚያልቁት የሚዘረፉት በእምነታቸው ብቻ ነው፣ ያለምንም ምክንያት። ነገር አልፈለጉ። ሙስሊም ሰላም ነው፣ ሱብሃንአላህ። ጾመኞች ናቸው። ቀብር የሞተውን ቀብር ሊቀብሩ ሲሄዱ ነው ታጣቂዎች፣ ማድሪ ፖሊሶች ቱክስ የጀመሩት። እያየን ነው እያንዳንዱ መረጃ። ለቀብር የወጡት ጾመኛ በጥይት የሚያስፈጥር ህዝብ፣ ሱብሃንአላህ። አላህ ሂዲ ያስጣችሁ። አላህ ደግሞ እንደ ሰው አይቸክልም። አላህ እንደ ሰው አይቸክልም እንጂ መቼም ታያላችሁ። በቤታ በመስጊዳችን እሳት ያቃጠላችሁ፣ ቁርአናችን ያቃጠላችሁ፣ አላህ እሳት ያወርድባችኋል። አላህ እንደ ሰው ደግሞ አይቸክልም። አላህ እንደ ሰው አይቸክልም። ቀስ እያለ እሳት ያወርድባችኋል ከሰማይ ታያላችሁ። አሁንም ቢሆን ይህ ዝርፊያ መቆም አለበት። አሁንም እያንዳንዱ ሙስሊም ቤት እየመረጡ ነው እየዘረፉ አሉት። የሙስሊም ቤት እየዘረፉ ሙስሊምን እየገደሉ እየመረጡ ማለት ነው። የተደራጀ አካል አለ። ይህን አካል ደግሞ መንግስት አይቶ ይህን አካል የማ እንደሆነ የግድ የክልሉ መንግስት ያውቃል። መቼስ የክልሉ መንግስት ያውቃል ማ እንደሆነ፣ እንዴት ይሄ ነገር እንዴት እንደሆነ፣ ማ እንዳቃጠለ ይሄን ነገር የሚያደርገው የሚያከናውነው ማን ነው? የክልሉ አስተዳደር ያውቃል መቼስ። ይሄንን አካል ለመንግስት ማቅረብ አለብኝ። መንግስትም ደግሞ ተገቢው ቅጣት እንዲያገኝ ማድረግ አለበት። ዝም ማለት የለበትም። አሁን የማይመጨረሻ ነው። ትግስታችን አልቋል። ሙስሊም ሲነካ የሁሉም ልቡ ይነካል። ገባችሁ? የትኛውም ዓለም ሙስሊም ሲነካ የሁሉ ሙስሊም ይነሳል ባንዴ። አያችሁት አይደለም? ህዝቡን አያችሁት አይደለም? በየሚዲያው እናንተ ዘረኞች ማለት ነው፣ የሰው ሞት ያስደሰታችሁ ማለት ነው። በየሚዲያው እያያችሁ ነው። ማሻአላ ሙስሊም ምን አይነት እንደሆነ እያያችሁ ነው አይደለም? ሰላማዊ ሰልፍ ያን ድምጽ ሲሆን እያያችሁ ነው። ህዝቡን እያያችሁ ነው። ብዛቱን ማሻአላ። ይህ ሙስሊም ሁሉ እኮ እንደናንተ ያን ያደረጋችሁትን አርግቶ መክፈል እኮ ቀላል ነው። ግን እኛ ሰላም ነን። ሙስሊም ሰላም ነው፣ ሰብር አለ። አሁን ግን ትግስታችን አልቋል። ይህ ነገር መፍትሄ ካላገኘ ወላሂ ማንኛውም ሙስሊም ዝም አይልም። ማንኛውም ሙስሊም ዝም አይልም። ኢትዮጵያ ውስጥ አይደለም ከኢትዮጵያ ውጭ ያለ ሙስሊም ዝም አይልም። እናንተ ከእውቀት ነፃ የሆናችሁ ዘረኞች ማለት ነው። የወለጋ የሞቱትን ከዚህም በፊት እሱን አምጥታችሁ በዚህ ላይ የሚታሳቡት አላህ ያሳባቸውና ይሄና ይሄ አይገናኝም። በጎንደር የሚያልቁት በእምነታቸው ብቻ ኢስላም ስለሆኑ ብቻ ነው እየገደሉ ያሉት። የኢስላምን ቤት መርጦ እየዘረፉ አሁንም ፍትህ መንግስት ካለ ይሄን ጉዳይ በአስቸኳይ መልስ ማግኘት አለበት። ይሄ አሸባሪ ቡድን ማን እንደሆነ ተጣርቶ ተገቢውን ቅጣት ማግኘት አለበት። ዶክተር አብይ ይሄን ነገር አይቶ ዝም ማለት የለበትም። ትግስታችን አልቋል ወላሂ። በጣም ልቤ ተቃጥሏል። የቀሩትን አሁን እስር ቤት ናቸው። እህት ወንድሞቻችን አይታችሁ ከሆነ እስር ቤት ምን አርግቶ ሙስሊም ምንም አላደረገም። ሱብሃንአላህ። ሰላማዊ ሰው ነው። የሞተውን ሊቀብሩ ሲሄዱ መንገድ ላይ ተኩስ፣ ጥይት። ምን አስፈለገው? ሰላም ካላስፈለጋችሁ በራሳችሁ እዛ እንደምትሆኑ ሆኑ። በሙስሊም ላይ ምንድን ነው የሙስሊም ጥላቻ? ይሄን አይ ሙስሊም ገና ይስፋፋል እንጂ መቼም አታጠፉትም። ኢስላምን እናጠፋለን እኛ እንበዛለን ቢላችሁ ከሆነ ማለት ነው ይሄን የምታደርጉ ቡድን። ኢስላም ገና ይስፋፋል እንጂ አሁንም ማሻአላ እየተስፋፋ ነው። ገና እንበዛለን እንጂ ምንም ነገር አይቀንስም። ኢስላምን እናጠፋለን ቢላችሁ ከሆነ የሚጠፉት እናንተ ራሳችሁ ናቸው። ትጠፋላችሁ እንጂ ኢስላም አይጠፋም፣ ይበዛል። ገና እንበዛለን። ኢስላም አይጠፋም፣ አትሳሳቱ። ይሄን የምታደርጉ መስጊድ ቢታቃጥሉ በቦታው ከዛ የተሻለ እንሰራለን። ገባችሁ አይደለም? እንደዚህ አርግተን ኢስላምን እናጠፋለን ቢላችሁ ከሆነ ማለት ነው የኢስላም ጠል ያለባችሁ ሰዎች፣ የኢስላም ጠሊዎች ማለት ነው። አላህ ይጥላቸውና አላህ በላ ያወርድባችሁ። በመስጊዳችን እሳት የለኮሳችሁ ማለት ነው፣ ቁርአን ያቃጠላችሁ፣ አላህ ያቃጥላችሁ። አላህ በላ ያወርድባችሁ። ኢንሻአላህ ደግሞ አይቀርም፣ ኢንሻአላህ አይቀርም። ቅርብ ነው። አላህ እኮ ሁሉንም እያየ ነው። አላህ እኮ እንደ ሰው አይቸክልም። ታያላችሁ።
እያንዳንዳችሁ ማለት ነው ይሄን የምታደርጉት። አላህ መልስ ይሰጣል፣ ግን እንደ ሰው አይቸኩልም። እና አንዳንዶቻችሁ በዘር እንትን የምትሆኑ ማለት ነው የሰው ደም የሚያስደስታችሁ የሰው ሞት የሚያስደስታችሁ ቢትቆሙ ይሻላል። ምክንያቱም ይህ እኮ ምንም ጥፋት የለባችሁ ሙስሊሞች፣ ምንም አላደረጉም። መንገድ ላይ ኢፍጣር በየቦታው በኢትዮጵያ ማለት ነው በየቦታው ተካሄዷል። ማሻአላ በሰላም ግን በጎንደር በጥይት አስፈጠራችሁ ጾመኛን ህዝብ በጥይት ያስፈጠረችው ጎንደር ነች። ኢትዮጵያ ውስጥ ሁሉም ቦታ በሰላም ተካሄዷል። መንገድ ላይ ኢፍጣር ለምን የምትሉ ደግሞ መንገድ ላይ ኢፍጣር የተነሳው በምንድን ነው? ምስኪኖችን ማፍጠር የማይችሉ የሌላቸው ደሆች ምስኪኖች ብዙ አሉ። በየቦታው በገበያ በመንገድ የሚበሉ የሚጠጡ ያጡ ብዙዎቹ አሉ። መነሳሻው በዛ ነው። በዛ የተነሳ ለነሱ ለማብላት ነው መንገድ ላይ ኢፍጣር ፕሮግራም የተጀመረው ማለት ነው። አንዳንዶቹ መንገድ ላይ ለምን ቤታችሁ ለምነት ብዙ እንትኖች አላችሁ። ወላሂ አላህ ይዲያስጣችሁ። በዛ የተነሳ ነው ተስፋፋ። ሁሉም አንድ ላይ እንዲያፍጥር ምስኪኖች ደሆች አንድ ላይ እዛ እንዲያፍጥሩ አፍጥር ያጡ እዛ እንዲያፍጥሩ። ይህ ፕሮግራም ገና ይቀጥላል። ታያላችሁ፣ አይቆምም፣ ይቆማል። በዚህ አጋጣሚ ይሄ መንገድ ላይ ኢፍጣርን እናስቆማለን እንዳይቀጥል እናደርጋለን ብላችሁ ነው ተነሳችሁት፣ አሸባሪዎች ቡድን ማለት ነው። ግን ይቀጥላል፣ ገና ይስፋፋል እንጂ በፍጹም አናቆም፣ ይስፋፋል ገና ማለት ነው። እና ቢታቋርጡ ይሻላቸዋል፣ ቢተውን ይሻላቸዋል። እምነታችን እናጠፋለን ብላችሁ ከሆነ ተሳስታቸዋል። ገና እስልምና ይበዛል፣ ገና እስላም ይበዛል፣ እንበዛለን። እና እናንተ ራሳችሁ ትጠፋላችሁ፣ ታደርጉትን ስጠቱ ማለት ነው። በየቦታው ጨዋችሁ እሳት በቤታችን በመስጊዳችን እሳት አቃጥላችሁ በቁርአናችን አቃጥላችሁ አላህ ያቃጥላችኋል። ደግሞ አላሁ አክበር ላ ኢላህ ኢላላህ። ከዚህ ውጭ እስላም ሰላም ነው። ምንም እናንተ እንዳደረጋችሁ እዛው እንትን ማድረግ አቅቶት አይደለም፣ ግን ሰብር አለው ትዕግስተኛ ነው። እና ዘረኛ ከእውቀት ነፃ የሆናችሁ ዘረኞች ማለት ነው ቢተውን ይሻላቸዋል።